እንደምታውቁ የጎፋ ቀዜ መስቀል በዓል እጅግ በጣም የሚከበርና በጉጉት የሚጠበቅ በዓል ነው። ቢሆንም ግን ያለው የገበያ አቅርቦት እጅግ የሚገርም አቅርቦት አለ። ግን የገበያ አቅርቦትና የዋጋው ተመን ተመጣጣኝ አይደለም። የዋጋው ተመን አሁን አንቺ እንደምታዩ ይበረ 85000 ብር ተሰጥቶለት እንብነ ያለው በ85000 ብር ልስማማ አልቻለም ማለት ነው። ስለዚህ አቅርቦቱ በቂ ነው። የዋጋው ተመን ንረቱ ከአምናው ጋር ስናነጻጽር ቢያንስ የ70% ልዩነት አለ ማለት ነው። ከአምናው አሁን 85000 ብር ስትበረ ይሄ አምና ወደ 60000 ብር የሚሸጥ ብር ነው። ዘንድሮ ወደ 25000 ብር ለውጥ አለ ማለት ነው። ያም በፐርሰንት ብንሰራ ወደ 60 70% ቫሪሽን ማከለ ውስጥ አለ ማለት ነው። ስለዚህ ተመጣጣኝ አይደለም አቅርቦቱና የዋጋው ንረት በየቀኑ እየጨመረ በየባሉ እየጨመረ ነው የሚገኘው። ለጋዜ ማስቀላም በሬ እየገዛን ነው። በጣም ጥሩ ነው። እኔ አንድ ሁለት በሬ ገዝቻለሁ። 50000 እና 52000 ነው። ከፍተኛው የበሬ ዋጋ ዛሬ ገበያ ላይ 80000 ብር ነው። በሬ አገባቡን ጥሩ ነው። መስቀል በዓል ጎፋ ጋዜ ማስቀላ ላይ ጎፋ በምንም አይነት ሁኔታ በሬ ሳያርድ አይተውም። ደሃውም ሀብታሙም እንደዚህ አይነት መዋጮ አድርጎ ነው አንድ ላይ አርዶ የሚበላው። የጎፋ ባህል ነው። ቂቤ በጣም ጥሩ ነው። ዘንድሮ እንደ ድሮም አይደለም። በጣም ጥሩ ነው። ገበያውም ርካሽ ነው። አምና በጣም ውድ ነበር። ዘንድሮ በጣም ርካሽ ነው። አቅርቦቱም በጣም የተሻለ ነው። ከድሮ ይልቅ የተሻለ ነው። የምንገዛው 800 ብር እንገዛለን። 850 እንሸጣለን። በጣም የደረቀ በሳል ቂቤ እስከ 9 ይሸጣል። ገበያ ምንም አይነሳም። ገበያው እስከ ዝም ነው። የኑሮ ውድነት ደግሞ በዛ መሃል ስላለ ቂቤ ላይ ዛሬ ምንም በቃ ገበያ የለም። ያው እንደ መስቀል ገበያ አይደለም ድባቡ። ክየል ገብራ አምና ይሄንን ገበያ አምጥቼ 8200 ብር ነበር። ዛሬ ገበያ በጣም ርካሽ ነው። 9500 ብር ገበያው ርካሽ ነው። የቀለፍኩትንም ዋጋ አላወጣ ርካሽ ስለሆነ ወደ ቤት ወሰለው ብዬ። የገበያው ሁኔታ ያው እንደሚታየው ነው። በዞናችን ያው አሁን እንደሚታየው የበግና የፍየል ገበያ ከዝቅተኛ ከ5000 ከዛ በላይ በለጥ የሚሉት ደግሞ እስከ 7 8000 ይላል። እና በዚህ ሁኔታ አሁን የሚታየው የፍየል እስከ 7000 የገመት ነው ልንገዛ እየተነጋገርን ነው። አሁን ላይ ያለው የገበያ ሁኔታ ከአምናው ትንሽ የተሻለ ይመስላል። የተወደደ አይመስልም። ያው ሻጩም ይዞ ይቆማል፣ ገዢውም ብዙም ያው ዋጋው ሁኔታ የወረደም ከፍ ያለም ወጣ ውረዱ ላይ ያው ብዙ ልዩነት አይታይም። ተመጣጣኝ ነው።